መልሻ ሸገትነት ይባላል። ከጎዛምን ወረዳ ከደሳሳማ በቀበሌ እንስሳት እርባታ ባለሙያ አሁን ምን መማረው ያው አቶ መኳንንት አያልሰው ገፈራ ለመስራት ያው ቀጥሮናል። ዛደን አሁን እንመማራለን። ደህና አደራችሁ አቶ መኳንንት አያልሰው፣ ሰላም ናችሁ? ደህና ናችሁ? ደህና፣ እግዚአብሔር ይመስገን። እሺ መኳንንት፣ በቀጠርከኝ መሰረት ዛሬ ገፈራ ለመስራት መጥቻለሁ። ስለዚህ ገፈራ ማለት ምን ማለት ነው? እና አሁን ዛሬ ገፈራ ለመስራት አስባልና እነዚህን ግብዓቶች ልትነግረኝ ትችላለህ? ይኸው ገፈራ ማለት ይኸው ቅጠላቅጠሎችን ሰንቀን ማቆያ፣ ይኸው ለክረምት ቅጠላቅጠሎች ያው በብዛት ስለሚሆኑ ለበጋ ቀለብ ለበጋ ያው ሰንቀን አቆይተን ለእንስሳት ምግብ ለማድረግ ዘዴ ነው። ሌላው ስለ ገፈራ የጠየቅሽኝ የገፈራ ግብዓት የጠየቅሽኝ ያው በብዙ አይነት ስራ ይሰራል። ያው እኔ የምሰራው በጉድጓድ ነው የምሰራው። የጉድጓድ መሳሪያ ቁሳቁሶች ዶማ አለ፣ መቆፈሪያ አካፋ አለ። አካፋ ዶማና አካፋ ያው የሳሮችን አይነቶች ጆኒ ሳር አለ፣ ሙጃ አለ፣ አድጆ አለ፣ ሳስማኒ አለ እና የተለያዩ ሳር አሉ። በተጨማሪም ያው ጉድጓድ 1 ሜትር በ1 ሜትር፣ ዝልቀት 1 ሜትር፣ ስፋት 1 ሜትር፣ እርዝመት 1 ሜትር፣ ሌላ ሸራ 4 ሜትር ያስፈልጋል። ግባት መኖችን ያው ግለጽልኝ እንዳልሽው ያው ጆኔ ሳር፣ ያው ሙጃ፣ አድጆ፣ ሳስማኒ የተለያዩ ሳር ያው እዚህ ጋር ይሄ ሙጃ ነው። ለእንስሳት ኃይል ሰጪ ምግብ ነው። ያው ይሄ ሳስማኒያ ነው። ያው ቁመቱ 1 ሜትር ሲሆን ቆርጠን እናዘጋጀዋለን። ያው ለእንስሳት ጥቅሙም ለእንስሳት ገንቢ ምግብ ነው። ይሄ ዞኔ ሳር ነው። ያው ምን ቆርጠው 1 ሜትር ሲሆን ነው ምን ቆርጠው። ጥቅሙም ያው ኃይል ሰጪ ነው። የገፈራ ግብዓቶች ከሶስት በላይ ይዘጋጃል። እኔ ግን ያዘጋጀሁት 3 ነው። ያው ገፈራ አዘጋጀቱን ለማሳየት ዝግጅቱ አለኝ። እሺ መኳንንት፣ አንተ ሁሉንም ገልጸዋል ግን አሁን በመጀመሪያ ገፈራ ስናዘጋጅ 2ና ከዛም በላይ የመኖ እጽዋቶች ያስፈልጋሉ። አንተ ያዘጋጃቸው ዝሆኔ ሳር፣ ሙጃ እና እንትን ሳስፓኒያ ናቸው። ሳስፓኒያ መጀመሪያ ስናዘጋጅ 1 ሜትር ሳስፓኒያ እና ዝሆኔ ሳር 1 ሜትር ሲሆነው ነው መቆረጥ ያለበት። ሳሩ ግን ከተቆረጠ ሳሩ ደግሞ ራስ ሲያወጣ ነው ገና ሳያብ ማለት ነው መቆረጥ ያለበት። ከቆረጥንና ካመጣን በኋላ ከ1 እስከ 5 ሴንቲሜትር እንከተክተዋለን። አንተ ቅድም ስከተክተው እንደነበረው ማለት ነው። እንከተክትና በኬንዳ እንዘረገውና እናደባልቀዋለን። ይቺ ጉድጓዷ 300 ኪሎ ግራም እንደምትይዝ አንተም ታውቋለህ አይደል? እንከተክትና እናደበላልቀዋለን። ሌላው ደግሞ የእርጥበት መጠኑ ከ65 እስከ 75 ነው መሆን ያለበት። አሁን እንዲያርገን ጭብጥ አርገን ቀስ እያለ ለቀቅ የሚል ከሆነ ትክክለኛ እርጥበት መጠን ያለው ማለት ነው። ደግሞ እንዲህ ስንጨምቀው ውሃ የሚወጣው ከሆነ ከፍተኛ ከ75 በላይ የእርጥበት መጠን ስላለው ይበላሽብናል። ከ65 በታች ከሆነ እና ደረቅ ከሆነ እንዲህ ስንጨምጠው ተሎ ብትን ካለብን ከ65 በታች ነው ማለት ነው። ስለዚህ ውሃ እያርከፈከፍን ነው የምንደቀድቀው። እስኪ አሰራሩን አሳየኝ። እሺ፣ ያው ባልሽኝ መሰረት ያው 3ቱን አይነት ቀረጣጥፍ ያለውኝ ያው ያን የተቀረጣጠፈውን ለመቀላቀል ቀላቅላለሁኝ። ድቅቅ አድርገን የምንከታተፈው የውስጡ አየር እንዲወጣ ነው ወደ ላይ።
እንደቀድቀው ውስጥ አየር ወደ ላይ እንዲወጣልን በቃ በደንብ መቀላቀል አለበት። ሶስቱን የመኖ ምግቦች የተቀረጣጠፉ በደንብ መገናኘት አለባቸው። ንጥረ ምግቦች እኩል እንዲመጡ ጥሩ ነው። ይህን በደንብ ታቀላቀል ነው ወዲያ ሸራውን በጉድጓድ አንጥፈን እናዘጋጃለን። ይኸው የተቆፈረው ጉድጓድ 1 ሜትር በ1 ሜትር ተቆፍሯል። ይኸው ስለዚህ ከዚህ በኋላ ሸራውን አስገብተን እናነጥፋለን። በደንብ አድርገን እናነጥፋለን፣ እናሸራሸዋለን። እሺ ሻሽቱ ይኸው ሸራውን በደንብ አድርገን እንወጥረዋለን፣ እናሸራሸዋለን። ይሄኛው በኋላ አየር እንዳይወጣ መልሰን እናለብሰዋለን። ይኸው ከ20 እስከ 25 ሳንቲሜትር እንጠቀጥቀዋለን። ማለት አንድ ስንዝር ማለት ነው። በሩ ስጡኝ። መኖ ተገባ ወዲያ ደህና አርጎ ይጠቀጠቃል። ይኸው ከ20 እስከ 25 ሳንቲሜትር ድረስ ይኸው ልኩ አንድ ስንዝር በደንብ አርጎ ይጠቀጠቃል። መጠቅጠቅ አለበት በደንብ። በደንብ አድርጎ መጠቅጠቅ አለበት። መኖ ውስጥ ያለው አየር እንዲወጣ በደንብ መጠቅጠቅ አለበት። በደንብ ይጠቀጠቃል። ሞልቼ ጨርሻለሁኝ። ከሞለ በኋላ ይኸው ሸራውን አልብሻለሁኝ። ከሸራው በላይ አፈሩን ማልበስ ጀምር ነው። ይኸው ሸራውን ቀብሬ አፈር አልብሼ ጨርሻለሁኝ። ያው ጎርፍ እንዳይገባው ቦል ሰርቻለሁኝ። እሺ በጥሩ ሁኔታ ነው የሰራኸው። ከእንዳ ማለባበስ አፈሩን ማደራረግን በጥሩ ሁኔታ ነው የሰራኸው። በስንት እያቀኑ ነው የሚወጣ? ስታወጣስ ስንት ኪሎ ከስንት እስከ ስንት ኪሎ ግራም ነው የምታወጣው? የሚበሉት ከብቶችስ ምን አይነት ከብቶች ናቸው የሚበሉት? ይሄ ለጥቅም የሚደርሰው ከ30 እስከ 45 ቀን ነው። ያው ለምንሰጠው ለሁሉም ከብት መስጠት እንችላለን። ነገር ግን ለደለቦች እና ለወተታማ ለጥጃ ብንሰጠው ይበልጥ ውጤት እናገኝለታለን። ግን የሚከፈት ቀን አንድ ጊዜ ብቻ ከፍተን መልሰን እንሸፍነዋለን። እሺ መኳንንት፣ ይህንን ገፈራ በቃ ሰዓትና ጊዜ ገድለ ሰርተሃልና ያው እንግዲህ በጥብቅ አመሰግናለሁኝ። እሺ እሺ፣ አመሰግናለሁ። አትጥፊ። እሺ እሺ። እሺ ዛሬ ገፈራውን ባያችሁት መሰረት ገፈራ ስሰራ መጀመሪያ ያጨዳ ወቅት ነው። ሳሩ ሲታጨድ ራስ ማውጣት አለበት፣ ሳያብብ ማለት ነው። መኖውን 1 ሜትር ሲሆን ዝሆኔ ሳርም እንደዛው 1 ሜትር ሲሆን ነው መቆረጥ ያለበት። ከቆረጥን በኋላ እንከተከታለን። ከተከተከተ በኋላ 1 ሜትር የሆነች ጉድጓድ አለች፣ እዛ እናስገባለን። ኬንዳ ላይ ካደባለቅን በኋላ እናስገባና ያንን ካስገባን በኋላ ከ20 እስከ 25 ባለው ሳር እያስገባን እንጠቀጥቃለን። ከጠቀጠቅን በኋላ እንሞላዋለን።
ከሞላን በኋላ ያንን ሸራውን እናለብስና አፈር በላይ እናለብሳለን። አፈር ካለበስን በኋላ ወይ ድንጋ ነገር ወይም ከባድ ነገር እናለብሰዋለን። ያ እኛ ያለበስነው እና ያዘጋጀነው ገፈራ በስንተኛ ቀን ይወጣል? ከአራት ሳምንት እስከ ስድስት ሳምንት ባለው ይወጣል። ያንን ገፈራው ንጹህ ነው አይደለም ለማለት አንደኛ አረንጓዴ ደህና ነው ለማለት አረንጓዴ ቅጠሉን እንደያዘ እናገኘዋለን። ሽታው የትኩስ ዳቦ ሽታ መስጠት አለበት። የተበላሸ ከሆነ ጥቁር ቡናማ መልክ ይኖረዋል። የሆነ የመሰንፈጥ ሽታ ይኖረዋል። እናሱን የምንከፍተው በቀን አንዴ ነው። አንዴ ከፍተን እናወጣለን። ለማታና ለጧት ከፍተን እናወጣለን። ያንን መልሰን እናለብሰዋለን። እሺ፣ ሌላው በመቀጠል የተከተከተው እንትን ሳርና ዘወኔ ሳር መከትከቱ ለምን እንደሚጠቅመው ያው አየሩ እንዲወጣ ነው። አየሩ ካልወጣ ያው የመበላሸት ባህሪ ስላለው ማለት ነው። እና ሌላው የእርጥበት መጠኑ ከ65 እስከ 75 ከ75 በላይ ከሆነ ያው ውሃ ስለሚኖረው የመበላሸት ባህሪ አለው። ከ65 በታች ከሆነ ግን ደረቅ ስለሚሆን ደረቁ የምንሰራው ከሆነ ወይ ውሃ እያረበረብ ነው መስራት ያለብን እንጂ ያንን መስራት የለብንም። የተሰራው ገፈራ ምን አይነትም ከብት ይበላዋል? ሁሉም ይበላዋል። በቃ ግን ምርትን ለማግኘት የሚደረብና የሚታለብ ላም ነው መብላት ያለበት። እሺ፣ በመጨረሻ ያያችሁትና የተማራችሁት አርሶ አደር ያያችሁትን ተግብራችሁ ያው ተጠቃሚ እንድትሆኑ ስል በትና ጠይቃለሁ። አመሰግናለሁ።